ፊልሙ ሲጀምር በድህረ አቬንጀርስ ከስተቶች ትዕይንት ይጀምራል። በጊዜውም ሁሉም ነገር በቺታሪ ሰራዊት ወድሞ ነበር። አድሪያን ቶሜስ የሚባል ሰውና የሱ ቡድን አባላትም ለጽዳት ስራዎች ተመደበዋል። ከዚያም ከጉዳት ቁጥጥር ክፍል የመጡ ሰዎች እዛ ይደርሳሉ። አድሪያንንም የጽዳት ስራውን እነሱ እንደተመደበላቸው ያሳውቁትና እሱ ከሰዎች ጋርም መሄድ እንደሚችል ይነግሩታል። አድሪያንም ለመደራደር ይሞክራል። ነገር ግን የጉዳት ቁጥጥር ቡድኑ በራሱ በቶኒ ስታርክ የተገነባ በመሆኑ ጥረቶቹ ሁሉ ከንቱ ናቸው። ሲወጡም ከአድሪያን ሰዎች አንዱ አንድ እንግዳ ድንጋይ ኪስ ውስጥ በድብቅ ይከታል። በኋላም በወሰደው አለት ሲመራመር ይታያል። እናም አድሪያን እነዚህን ነገሮች ለራሳቸው መያዝ እንዳለበትም ይነግረዋል። ከዚያም ከስምንት ዓመት በኋላ አድሪያንና ሰዎቹ የቺታሪ ቴክኖሎጂን ተጠቅመው መሳሪያ እንደፈጠሩ እንመለከታለን። እንዲሁም በአድሪያን የሚለበሰውን ከፍተኛ የቴክኖሎጂ በረራ ልብስም ፈጥረዋል። ከዚያም ትዕይንቱ ወደ ፒተር ፓርከር ይቀየርና ከቶኒ ስታርክ ጠባቂ ጋር በደስታ ተሞልቶ አብረው እንመለከታለን። በአቬንጀርስ የእርስ በርስ ጦርነት ውስጥም ከካፕቴን አሜሪካ ቡድን ጋር ለመዋጋት በቶኒ ተመልምሏል። ከእርስ በርስ ጦርነት ክስተቶች በኋላም ቶኒ ፒተርን ወደ ቤቱ ይወስደዋል። ከዚያም ቶኒ ፒተርን በመሬት ላይ ካሉ ወንጀለኞች ጋር ብቻ እንዲሰራ ይጠይቀውና የሰጠውን ከፍተኛ ቴክኖሎጂ የተላበሰውን የስፓይደርማን ልብስም ለራሱ ማቆየት እንደሚችል ይነግረዋል። ፒተርም ግን ልብሱን በመውሰዱ በጣም ደስተኛ ሆኗል። እናም ትዕይንቱም እዚያው ጋር ያበቃል። አሁን ከሁለት ወር በኋላ ፒተር በመደበኛነት ወደ ትምህርት ቤት ወደሚሄድበት መደበኛ ህይወቱ ሲመለስ እንመለከታለን። ለቀጣይ ተልኳቸው ዝግጁ መሆኑንም ለመንገር ለሃፒ መልእክት መላኩን ይቀጥላል። ነገር ግን ሃፒ ምላሽ የመስጠት ፍላጎት ያለው ጭራሽ አይመስልም። በትምህርት ቤትም ከቅርብ ጓደኛው ኔድ ጋር ይገናኛሉ። እና ፒተር ስለሚወዳት ሊዝ ስለተባለችው ልጅም ያወራሉ። አንድ ቀን ላይ ፒተር አንዳንድ ሌቦች ኤቲኤም ሲዘርፉ ይመለከታቸዋል። እነሱ ለመዋጋትም ወደ ውስጥ ይገባል። ነገር ግን የኤሊየን ቴክኖሎጂን በጠመንጃቸው ይጠቀማሉ። ሆኖም ፒተር እንደምንም አሸንፏቸው ወደ ቤቱ ተመለሰ። ከዛም በሩን ለመዝጋትም በመስኮት በኩል ገባ። ነገር ግን ኔድ ያየውና ስፓይደርማን መሆኑን ለማወቅ ቻለ። ፒተርም ኔድን ለማንም እንዳይናገር ይጠይቀዋል። እናም ኔድም በዚህ ይስማማል። ከዚያም አንድ ቀን ፒተር የአድሪያንን ሰዎች አሮን ለተባለ ወንጀለኛ የኤሊየን መሳሪያዎችን ሲሰጡ ይመለከታል። ውይይታቸውን አቋርጦም መፋለም ይጀምራል። ነገር ግን የአድሪያን ሰዎች በቺታሪ ጦር መሳሪያዎች ጋር ተዋግተው መሸሽ ጀመሩ። ፒተር መኪናቸውን ይከተላል። እናም ልክ እነሱን ሊይዛቸው ሲልም አድሪያን የአሞራ ልብሱን ለብሶ ወደዚያ ደረሰና በጥፍሩ አነሳው። ከዚያም ፒተርን ወደ ከፍታ ቦታ ወስዶም ወደ ታች ይጥለዋል። ፒተር ፍጥነቱን ለመቀነስ ፓራሹቱን ከፈተ። ነገር ግን እላዩ ላይ ስለተተበተበበት ታንቆ ወንዝ ውስጥ ሊወድቅ ቻለ። እናም ሊሰጥምም ሲል አንድ የአይረን ማን ልብስ ወደዚያ ይመጣና ከውሃው ያወጣዋል። ፒተር የሆነውን ነገር ለማስረዳት ሞክሯል። ነገር ግን ኤአዩ ይህንን የሚያየው ልብስ ባዶ እንደሆነ ይነግረዋል። እንዲሁም ቶኒ ስታርክም ቢሆን በቅርብ አካባቢ አይደለም። ቶኒ ግን በእውነቱ በህንድ ሀገር የሰርግ ዝግጅት ላይ ነው። እናም እንደገና ፒተርን ከዚህ የቺታሪ ነገር እንዲርቅ ነገረው። እንደዚህ አይነት ነገር እንደገና ከተከሰተም ለሃፒ ነገሩ ማቅረብ እንደሚችልም ያስጠነቅቀዋል። ነገር ግን ፒተር አንድ ትልቅ ነገር ለማድረግ ወስኗል። እሱንም ለመመርመር አንድ የኤሊየን አለት አግኝቶ ለመመራመር ይወስደዋል። በሌላ በኩል አድሪያን ከሰዎቹ መካከል አንዱን ሙሉ በሙሉ ክፍት በሆነ ስፍራ ላይ ስለ ጉዳያቸው ሲደራደር ስላገኘው ሕይወቱን ይቀመዋል። በመቀጠልም ፒተር ቶኒ በሱ ልብስ ላይ ያደረገውን የመከታተያ መሳሪያ አስወግዶ ወንጀለኞቹን ለመከታተል ወሰነ። እናም ወንጀለኞቹ በዲሲ አቅራቢያ እንዳሉ ስላወቀ ነገ ለውድድር ወደ ዲሲ የሚያቀነውን የትምህርት ቤቱን የፈተና ጥያቄ ቡድን ለመቀላቀል ይወስናል። ሊቅ በመሆኑ ምክንያትም መምህሩ በቡድን ውስጥ ይቀበለዋል። እናም ሁሉም ሰው በአውቶቡስ ውስጥ ገብተው ጉዞ ይጀምራሉ። ልክ ኒውዮርክን እንዳቋረጡም ሃፒ ለፒተር ደውሎ ለምን ከተማዋን እንደለቀቀ ይጠይቀዋል። ፒተር ግን አንዳንድ የአካዳሚክ ውድድሮች ስላሉ ነው በማለት ነገሩን ያጣጥለዋል። በመጨረሻም ቡድኑ ዲሲ ደረሰና ሌሊቱን ለማሳለፍም ሆቴል ይቆያሉ። እዚያም ፒተርና ኔድ ሁሉንም መከታተያ ጂፒኤሶችን ከልብሱ ላይ ማስወገድ ይጀምራሉ።
ይችላሉ። እናም በአጋጣሚ የልብሱ አብዛኛው ባህሪያት በስልጣና ፕሮቶኮል ምክንያት ያልተከፈቱ መሆናቸውንም እዛው ያውቃሉ። ከዚያም ፕሮቶኮሎቹን ያሰጉዷቸውና ፒተር ሁሉንም የላቁ የልብሱን ባህሪያት መጠቀም እንዲችል ያደርጉታል። ወዲያውኑም ወንጀለኞቹን ለማግኘት ወጥቶ ይሄዳል። እናም የኤሊየኖቹን ድንገትም ለኔድ እንዲጠብቀው ይሰጠዋል። እየወጣ ያለም ሊዝ በኮሊደር ውስጥ አገኘችውና ሁለቱ ወደ የመንገዳቸው ከመሄዳቸው በፊትም ለጥቂት ጊዜ ተነጋገሩ። ብዙም ሳይቆይ ፒተር ወንጀለኞቹን ያገኛቸውና የአይረን ማን ቴክኖሎጂ ያዙ አንዳንድ ኮንቮዮችን ለመዝረፍም እየሞከሩ እንደሆነ ተመለከተ። ቮልቸርም እዚው ይደርሳል። እናም የቺታሪ ቴክኖሎጂን በመጠቀም ኮንቮይ ውስጥ ይገባል። እናም የሚፈልገውን ቴክኖሎጂ ከሰረቀ በኋላ ሲወጣ ፒተር ማጥቃት ይጀምራል። ፒተር ግን የልብሱን አዳዲስ ባህሪያት አለመዳቸውምና ነገሮቹ እንዳሰቡት አልሆኑለትም። በዚህ ምክንያትም ቮልቸር ወደ ኮንቮይ ውስጥ ይጥለውና እዚያው ይቆልፍበታል። ከዚያም ፒተር በጉዳቱ ራሱን ከሳተበት ሲነቃ ራሱን እጅግ በጣም ደህንነቱ በተጠበቀ የማካማቻ መጋዘን ውስጥ አገኘው። በሮቹንም ለማንቀሳቀስ ቢሞክርም በፍጹም አልተሳካለትም። የልብሱ AIም እስከ ነገ ጧት ድረስ በሮቹ ተቆልፈው እንደሚቆዩም ይነግረዋል። እናም ፒተር ስለ ቡድናቸው የፈተና ጥያቄ ውድድርም በጣም ይጨነቃል። እንዲሁም የልብሱን ባህሪያት ለመረዳትም የተወሰነ ጊዜ ያሳልፋል። ከዚያም መጋዘኑን መበርበር ይጀምርና ሌላ እንግዳ የሆነ የኤሊየን ድንጋይ ያገኘ። እናም የልብሱ AIም ድንጋዩ በትክክል ቦምብ እንደሆነና በአግባቡ ካልተያዘም ሊፈነዳ እንደሚችል ይነግረዋል። ስለዚህም ኔድ ድንጋዩን በኪሱ ስለያዘው በጣም ይጨነቅና ከመጋዘኑም ለማምለጥ ይነሳሳል። ከ247 ሙከራዎች በኋላም በሩን ለመጥለፍ ችሏል። እናም ኔድን ወዲያውኑ ለማስጠንቀቅም ለመውጣት ቻለ። በውድድሩ ላይ ደግሞ የፒተር ቡድን ላይ ኤምጂ የምትባል ልጅ ነበረችና የመጨረሻውን ጥያቄ በመመለስም በመጨረሻው ሰዓት እንዲያሸንፉ ረዳቻቸው። ቡድናቸው ውድድሩን አሸንፏል። እናም ቡድናቸው በሙሉም ይህንን ለማክበር ይወጣል። ከዚያም ተያይዘው ወደ ዋሽንግተን ሐውልት ይሄዳሉ። ሆኖም ግን ኔድ አሁንም ድንጋዩን በኪስ ውስጥ ይዞታል። በመጨረሻም ድንጋዩ በአሳንሰር ውስጥ መስራት ይጀምርና የአሳንሰሩን ጣሪያ ማፈንዳት ይጀምራል። AIውም ሊፍቱ ከመዶቁ በፊትም 125 ሰከንዶች ብቻ እንደቀረው ለፒተር ይነግረዋል። ወዲያውም ፒተር የመግቢያ ቀዳዳ ያገኘ። ነገር ግን በጣም ጠንካራው መስታወት ምንም መስበር አልቻለም። ሆኖም ግን በሆነ መንገድ መስታወቱን ሰበረና በመጨረሻው ሰዓትም ወደ ሐውልቱ ገባ። የሸረሪት ድር ተኳሾቹን በመጠቀምም የሚወድቀውን ሊፍት ያስቆመዋል። እናም ሁሉም ሰው ከውስጥ መውጣት ይጀምራል። ሆኖም ከሊዝ በስተቀር ሁሉም ሰው ቢወጣም ፒተር ግን እንደ አንድሪው ጋርፊልድ ስፓይደርማን አይደለምና እየወደቀች የነበረችው ሊዝ ያድናታል። ከተወሰነ ጊዜ በኋላ ፒተር አሮንን ለመጠየቅ ሄደ። እናም ስለ አንድሪያንም ቀጣይ እንቅስቃሴ ይጠይቀዋል። በምርመራው ውስጥ ምንም ለማወጣጣት አልተሳካለትም። ነገር ግን አድሪያን በጀልባው ላይ ስምምነት ሊያደርግ መሆኑን ሊያውቅ ችሏል። ከዚያም በጀልባው ላይ ደረሰና ስምምነት ለማድረግ የነበሩትን እዚያ ያሉትን ሰዎች ያገኛቸዋል። እዚያም በዋሽንግተን ሐውልት ውስጥ ለሰራው ስራ ፒተርን ለማድነቅ ከቶኒ ጥሪ ደረሰው። ነገር ግን ፒተር በንግግራቸው መካከል ስልኩን ይዘጋውና ከመሳሪያ አዘዋዋሪዎቹ ጋር መጣላት ጀመረ። በድንገት ግን አድሪያን የአሞራ ልብሱን ለብሶ ከቫን ወጣና ፒተርን ማጥቃት ጀመረ። ፒተር ቮልቸርን ለጥቂት ጊዜ መያዝ ችሎ ነበር። ነገር ግን የቺታሪውን ቴክኖሎጂ አበላሽቶታል። በጊዜውም ግን የኤሊየን ድንጋዩ ፈንድቶ መላውን ጀልባ በግማሽ ይከፍለዋል። ቮልቸርም ከጓደኛው ጋር ከዚያ ሸሽቶ ይሄዳል። እንዲሁም ፒተር ጀልባውን በድሩ ለመያዝ በጣም ይሞክራል። ከዚያም ግን ፒተር ሁሉንም ያዳነ ይመስላል። ነገር ግን ድሮቹ አንድ በአንድ ይበጣጠሱና ጀልባው መፈራረስ ይጀምራል። ፒተርም አንድ ላይ ለመያዝ ቢሞክርም አልተሳካለትም። ከዚያም ግን ጀልባው መውደቅ እንዳቆም ያስተውልና በመጨረሻም አይረንማን ቀኑን ለማዳን ወደዚያ እንደመጣ ተመልክተናል። ቶኒም ጀልባው በግማሽ እንዳይሰበር አቆመውና ከዚያ ቦታ ለቆ ይሄዳል። በኋላም ቶኒ የመከታተያ መሳሪያውን ስለማስወገዱ ፒተርን ያፋጥጠዋል። ፒተርም ሁሉንም ነገር ለማስረዳት እንደሞከረና ነገር ግን እሱ ምንም ሊሰማው ፈቃደኛ እንዳልሆነ ይመልስለታል። እናም ስለሱ በእውነት የሚያስብ ቢሆን ኖሮም በአካል እዚያው ድረስ ይገኝ እንደነበረም ይገልጽለታል። በሚገርም ሁኔታ ግን ቶኒ በልብስ ውስጥ ነበርና ከውስጥ ይወጣል። ከሱ የተሻለ ነገር ይጠብቅ እንደነበረም ለፒተር በመንገር ልብሱን መልሶ ወሰደበት።
ፒተር ከዚህ ክስተት በኋላ በጣም አዝኗል እናም አሰልቺ የሆነ ህይወትም መኖር ይጀምራል በትምርት ቤት ከኔድ ጋር ያሳልፋል እናም ከዚያ ባዳራሽ ውስጥም ሊዝን ያገኛታል እንደሚወዳትም ይነግራትና በሆም ካሚንግ ቀን ላይ አብረው ጊዜ እንዲያሳልፉም ይጋብዛታል ሊዝም ግን እሺ አለችው በዚህም ፒተር በጣም ደስተኛ ሊሆን ቻለ ከዚያም በሆም ካሚንግ ምሽት ላይ ፒተር ሊዝን ከቤቷ ለመውሰድ ወደ እሷ መራ የሊዛባትም በሩን ይከፍትለታል ፒተር ግን እሱን በማየቱ እጅግ ይደነግጣል የሊዛባት ስፓይደርማንን ብዙ ጊዜ ሊገድለው የሞከረው በራሪው ቮልቸር አድሪያን ነው ፒተርም ከሱ ጋር በሚያወራበት ጊዜ ያለማቋረጥ ይጨነቃል እናም አድሪያንም ትምርት ቤት እንደሚወስዳቸው ነገረው በመኪና ውስጥ ያሉም ሊዝ ፒተርን በውድድሩ ላይ የት ሄዶ እንደሚጠፋና ሁል ጊዜ እንዴት እንደሚሰወርም ተጠይቀዋለች አድሪያንም በዚህ በጣም ተጠራጠረና የፒተር ድምጽ ከስፓይደርማን ድምጽ ጋር አንድ አይነት መሆኑን ለመረዳት ቻለ ከዚያም ሁለት ጥያቄዎችን ይጠይቀውና ጥርጣሬውን ለማረጋጋት ቻለ በኋላም በግል ፒተርን ለብቻው አነጋገረውና እሱ ከመሰራው ስራም እንዲርቅ አስጠነቀቀው ከሆን በኋላም በስራው ውስጥ ጣልቃም ቢገባ ከሆነ እንደሚገለውም ይዝትበታል በሆም ካሚንግ ምሽቱ ላይም ፒተር ሊዝም ብቻውን ተቷት አድሪያንን ለመከታተል ሄደ ነገር ግን አድሪያን ፒተርን ከበሩ እንዳያልፈም ከሰዎቹ አንዱን እንዲጠብቁት አዟቸው ነበር ፒተርም ራሱ የሰራውን የድር ተኳሾቹን አጧቸዋልና ሰውየው ሊገለው በጣም ተቃርቧል እንደድሉ ነው ግን ኔድ በወሳኝ ሰዓት ይመጣና የድር ተኳሹን ተጠቅሞ ያድነዋል ከዚያም ፒተር የክፍል ጓደኛ የሆነውን ፍላሽ መኪናን ይወስድና አድሪያንን ለሚያዝ ይሄዳል ኔድም የሱረዳት ይሆንና አድሪያንና ሰዎቹ የቶኒ ካርጎጀት ለመጥለፍ እንዳቀዱ መከታተያውን በመጠቀም ይነግረዋል እናም ጀቱ ደግሞ በጣም ብዙ ዋጋ ያላቸው ቀዎች ውስጡ ነበሩት ስለዚህም እሱን መስረቅ ለቀሪ ህይወታቸው በቂ ይሆናል ብለው ያስባሉ ከዚያም ፒተር አድሪያንን ያገኘውና ስለቀዱ ያፈጠጠዋል ነገር ግን አድሪያን ፒተርን በሚወደቅ ህንጻ ውስጥ ለማጥመድ ይችልና እሱ ቅዱንም ለማስፈጸም ሄደ ፒተር እንደምንም ተርፏል እናም አሁንም እሱን ለማስቆም ወስኗል ቮልቸርን ከጀርባ ተከትሎትም አድሪያን ሊጠልፈው ባሰበው ጀት ላይ ይገባል በመጨረሻም ግን አድሪያን በተሳካው ሁኔታ ጀቱን ጠልፎታል ነገር ግን ፒተርን በካሜራው ላይ ያየዋል ከዚያም ይወጣና ሁለቱ መፋለም ይጀምራሉ የነሱም ጭካኔ ተሞላበት ውጊያ ጀቱን ይጎደውና ወደ ታች መውደቅ ይጀምራል ነገር ግን ፒተር በሆነ መንገድ ጀቱን ከከተማው አቅጣጫ ለማዞር ችሏል ከዚያም ግን ጀቱ ተከሰከሰና አድሪያን በፒተር ላይ በጣም ተናደደ እናም ሊገለውም ያነሳዋል ነገር ግን የአቬንጀርስን የቴክኖሎጂ ሳጥን መሬት ላይ ጥሎ ፒተርንም ትቶት ሳጥኑን ለመውሰድ ይሄዳል እናም ከሳጥኑ ጋርም ለመብረር ይሞክራል ነገር ግን ልብሱ በመጎዳቱ ክብደቱን ለመሸከም አልቻለም ከዚያም ግን ፒተር ልብሱ ሊፈነዳ እንደሆነ ስላስተዋለ አድሪያንን ለማዳን ሞከረ ነገር ግን አድሪያን በጣም ቆራጥ ነው እናም ከሳጥኑ ጋርም ለመሄድ ይሞክራል በድንገት ግን አንድ ትልቅ ፍንዳታ ተፈጠረ ፒተርም ግን አድሪያንን ያድነውና ከልብሱ ውስጥም ያስወጣዋል ከዚያ በኋላ ሃፒ ቦታው ላይ ሲደርስ እንመለከታለን እናም አድሪያንንም በድሩ ውስጥ እንደታሰረ አገኘው በመቀጠለም ሃፒ ከፒተር ጋር በትምርት ቤት ውስጥ ተገናኘ እናም ለእርዳታው ያመሰግነዋል ቶኒም ሊያገኘው እንደሚፈልግ ነግሮተም ወደ አፕስቴት ወሰደው እዚያም ቶኒ ፒተርን ወደ አቬንጀርስ እንዲቀላቀል ጋበዘውና የቅርብ ጊዜውንም የብረት ሸረሪት ልብስ ወይንም አይረን ስፓይደር ሱትን እንዲለብስ ነገረው ፒተር ለእለ ሃያል መሆን ማለት ታዋቂ መሆን ብቻ ሳይሆን ተጠያቂ መሆንም እንደሆነ ስለተገነዘበ በትህትና ጥያቄውን አልተቀበለም ቶኒና ሃፒም በፒተር ኩራት ይሰማቸውና ትዕይንቱም እዚያ ጋር ያበቃል በመጨረሻም ፒተር ወደ ቤት ሲመለስ ቶኒ ልብሱን እንደመለሰለት አወቀ ያንን ልዩ ልብስ ሲለብስም ፊልሙ እዚህ ላይ ያበቃል ፊልሙ እንደተመቻቹ ምንም አልጠራጠረም እንደዚህ አይነት ጽድት ጽድት ያሉ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ የዛሬው የዋጨታተም የ100 ብር አሸናፊ የሚያደርገው ቁጥር ደግሞ 71 ቁጥር ነው መልካም እድል